ሰላም ሰላም አዲስ ሰው ታወቀሽ ደስ የሚል ጊዜ ያሳለፍሽ አንቺ ተመጭቶሽ ድጋሚ ያገኘዋለሁ ይላል ስታስቢ ድራሽ ይጠፋብሻል ስደውያ ነሳም እደውልልሽም ትጨነቂያለሽ ምን አድርጌው ነው ምን ጋር ነው ስትተይ ምን ተናግሬ ይሁን በጣም ብዙ ጥያቄ ይፈጠርብሻል ግን ምን ያረጋል አንዴ ጠፍቷል መመለስ አይቻልም ለሚከተለው ግን የወደድሽውን ሰው ወይም የተዋወቅሽውን አዲስ ሰው የሚያሸሽብሽን ነገር ማወቅ ይጠበቅብሻል ዛሬ መሸሽ ያለብሽን ጠቃሚ ነገሮችን እነግርሻለሁ ሁልጊዜ እንዲህ አይነት ጠቃሚ ቆንጆ ቆንጆ መረጃ እንዲደርስሽ ሰብስክራይብ ማድረግሽን እንዳትረሺ አብረሽኝ ቆይ መልካም ቆይታ የመጀመሪያው የተዋወቅሽውን ሰው ወይም አብሮሽ የነበረውን ሰው የሚያሸሽብሽ ባህሪ አስተያየቶችን በቀና ልብ አለመቀበል ነው ወይም ደግሞ እሱ ሲያደንግሽ አንቺ አታስተውይም ግድ አይሰጥሽም እሱ ለሚነግርሽ ነገር ለምሳሌ ሙያሽ ሐኪም ሊሆን ይችላል ዋው ደስ ይላል ዶክተር ነሽ ምናምን ብሎ ሲያደንቅሽ ይሄ ምን ያስገርማል እናቴም አባቴም ዶክተር ናቸው የምትዩ ከሆነ ወዲያው ነው ወንድ ልጅ የሚደብረው ተስፋ የሚቆርጥብሽ ምን ሆና ነው ዶክተርነቷን አትወደው ወይስ ጉራ አለባት ወይስ በመማሯ ደስተኛ አይደለችም ወይም ደግሞ በምትኖሩ ላይ ደስተኛ እንዳልሆንሽ አርጎ ነው የሚገምተው ምን ጊዜም አንቺን ያደነቀውን ሰው ቫልዩ መስጠት ቦታ መስጠት አለብሽ ምክንያቱም አንቺን ባዶ ያደርግብሻል በራሷ የማትተማመንና ሙያሽን የማታከብሪ ሴት እንደሆንሽ አርገው ነው የሚገምቱት እና ሞር አብሮሽ ያለው ሰው ከአንቺ ጋር እንዲቀጥል የሚያጓጓው ለሙያሽ ያለሽ ክብር ማንነትሽን ስትወጂ ጭምር ነው መደነቅ ደግሞ በጣም ትልቅ ቦታ ያለው ነገር ነው እኛ እንደምናውቀው እሺ ስላስተዋልክ አመሰግናለሁ ብለሽ ምስጋናሽን ማቅረብ ነው የሚገባሽ አድናቆቱን ልታጣጥይበት አይገባም በጭራሽ ሁለተኛ የቀረበሽን ሰው የሚያሸሽብሽ ባህሪ ራስሽን የምትናቂ ከሆነ ወይም ደግሞ ኔጌቲቭ የሆኑ ነገሮችን ስለ ራስሽ የምታወሪ ከሆነ ወንዶች ይሸሹሻል ምክንያቱም በራሱ አትተማመንም ብለው ስለሚያስቡ ሁሉም ወንዶች በራሱ የማትተማመን ሴት መቅረብ አይፈልጉም በጭራሽ ማለት ነው አንቺ ራሱ በራሱ የማይተማመን ሁሌ ስለ ራሱ ኔጌቲቭ የሚወራ ወንድ መቅረብ አትፈልጊም ይህ እርግጥ ነው እውነት ነው ወንዶቹም እንደዛ ነው እቺ ልጅ በራሱ አትተማመን ጨዋታ አዋቂ አይደለችም ሁሌ የምታማር ናት ብሎ ነው የሚያስቡት በቃ ስለ ራስሽ ማማረሩን ማቆም መቻል አለብሽ አታማሪ ተስፋሽንና አላማሽን ንገሪው በበቃ ወደፊት መሆኑ ምፈልጊውን ራይሽን ንገሪው ሞቲቬት አርጊው አንቺ ራስሽን ሞቲቬት አርጊ ነቃቤ ስክሪኑ ላይ ራስሽን እያየሽ የምትኳኳይ የምታስተካኪ ከሆነ ይሰለቸዋል በራስ መተማመን የላትም ብሎ የሚያስበው እቺ ልጅ ትኩረቷ ስለ ውጫዊ ነገሯ ነው ሁሌ የምታተኩረው ስለ ቁንጅናዋ ነው በዚህ መሀል እሱ ደስ የማይል ስሜት ነው የሚሰማው ግራ ታጋቢዋለሽ ስለ አንቺ የማወቅ ጉጉቱን ትቀንሽበታለሽ ለአንቺ ትኩረት መስጠቱን ያቆማል ገና ሳይቀርብሽ እንድትርቂው ትጋፋፊዋለሽ ማለት ነው በቃ ስለ አንቺ አይጓጓም በጭራሽ እና ላይ አዲስ ስለምቀርብ ሰው ልታወቅሽ ሰው ትኩረት መስጠት አለብሽ በተለይ በመጀመሪያ ግንኙነታችሁ ሊሆን ይችላል በግንኙነታችሁ ወቅት በቃ ሙሉ ጊዜሽን እሱን ለማግኘት እስከመጣሽ ድረስ ሙሉ ጊዜሽን ለእሱ መስጠት መቻል አለብሽ እኚህ ነገሮች እቤት ጨረሰሽ መምጣት አለብሽ ይህ ወሳኝ የሆነ ነገር ነው በአራተኛ ደግሞ ለሌሎች የምታሳየው ንቀት በተለይ ደግሞ አዲስ የምታወቂ ሰዎች እነዚህን ነገሮች ያያሉ በተቀመጣችሁበት ቦታ ላይ አስተናጋጆቹ ስህተት ሊሰሩ ይችላሉ ግን መጠንቀቅ ያለብሽ በስነ ስርዓት ካላናገርሻቸው ይህ ሰው ያዘበሽ ነው ነገ ከነገ ወዲያ እንዲህ መሆኑ አይቀርም እኔ ላይ እንደዚህ መቀየሯ አይቀርም ብሎ ነው የሚያስበው በተለይ ከእኛ ዝቅ ያሉ ሰዎች አገልግሎት የሚሰጡ ሰዎች አናስተውልም እንጂ ለእነሱ የምንሰጠው አክብሮት እኛን ያስከብረናል ሞር ማለት ነው ለእነሱ የምናሳየው ንቀት ደግሞ እኛን ያስንቀናል በጣም ነው የሚያስንቀን ከእሱ ጋር ስትሆኚ ጥንቃቄ ማድረግ አለብሽ ሰዎችን መናቅ የለብሽ ለሰዎች አክብሮት ማሳየት አለብሽ ከእሱ ጋርም ሳይሆን ይህ ለወደፊት ህይወትሽ ለአንቺም ይጠቅምሻል ለሰው ልጅ ክብር ሊኖርሽ ይገባል ሁሉንም ሰው በማንነቱ ልታከብረው ይገባል ማንኛውም ምንም ሊሆን ይችላል ያ ሰው ግን ልታከብረው ይገባል እና እንደዚህ አይነት ባህሪዎችን ካየብሽ አብሮሽ የሚሆን አይፈልግም በፍጹም በፍጹም አንቺ ማስቢ ውስጥ የወደድሽው ልጅ ሰው የሚነቅ ከሆነ ቦታ አሰጪውም ለሱ ያለሽ ቦታ ይቀንሳል እንደዛ ነው እሱ ጋር አምስተኛ አብረሹ ቁጭ ብለሽ ስልክሽን 10 ጊዜ የምትነካኪ ከሆነ ለረጅም ጊዜ ስልክ የምታወሪ ከሆነ እሱ እኮ አንቺን ሊያወራሽ ውድ ጊዜውን ሰውቶ ነው የመጣው ብዙ የተዋቸው ነገሮች እንዳሉ ማሰብ መቻል አለብሽ
ጓደኞቹን ጥሩ ስራውን ጥሩ ማንችን ያገኘ ይመጣው። እነዚህ ነገሮች ማረም መቻል አለብሽ። እስከዚህ ሰዓት አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ የምትፈልጉትን ነገር ኮሜንት ላይ አስቀምጡልኝ፣ እንወያይበታለን። መልካም ጊዜ።